የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ቅርብ ሰዓት የወጡ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የህወሓት አማጺ ቡድን በሐይቅ ተውለደሬ ተራራ በአየር ኃይል መደብደቡ ተገልጿል። ከፍተኛ የህወሓት አመራር የትና ምን እያደረገ እንደሚገኝ እንደሚያውቅ መከላከያ ሰራዊት አስታውቋል። በሰቆጣ መርሳ፣ ውርጌሳ እንዲሁም በፍላቂት ድል ያገኘው ሰራዊቱ ወደፊት እየገሰገሰ ይገኛል። ጀግናው ባለከዘራው ጀኔራል ሰሜን ወሎ መድረሳቸው ተሰምተዋል። እነዚህና ሌሎችንም መረጃዎችን የምትሰሙ ይሆናል። አብራችሁን ቆዩ። ጀግናው የሀገር መከላከያ ሰራዊትና የአማራ ልዩ ኃይል በድል ታጅበው በከፍተኛ ሞራልና ወኔ ወደፊት እየገሰገሱ እንደሚገኝ ተገልጿል። አማጺ ህወሓት ቡድን በአማራ ክልል በወረራ የያዛቸውን ከተሞችና አካባቢዎች በአስደናቂ ፍጥነት ከአማጺው ነጻ መውጣታቸውም ቀጥለዋል። በሁሉም ግንባሮች በተደረጉ ውጊያዎች አማጺው ላይ ከፍተኛ ኪሳራ ማድረስ መቻሉ ተሰምተዋል። በተለይም በደቡብ ጎንደር፣ በሰሜን ወሎና በአፋር ግንባር ሰራዊቱ ከፍተኛ ድል እያገኘ እንደሚገኝ ተነግሯል። በእነዚህ ግንባሮች በዛሬው ዕለት በተደረጉ ውጊያዎች ብቻ በሺ የሚቆጠር የአማጺው ታጣቂ መማረኩ ተገልጿል። በሐይቅ ተውለደሬ ግንባር የገባው ታጣቂ ኃይል ያለበት ተራራ በሶስት አቅጣጫ ተከቦ እርምጃ ተወስዶበታል። አየር ኃይል በአማጺው ላይ ተደጋጋሚ የአየር ድብደባ መፈጸሙም ተገልጿል። በተፈጸመው የአየር ድብደባ የአማጺው ከባድ መሳሪያ ዶግ አመድ መደረጉ ተነግሯል። ጀግናው ጀኔራል ሻምበል በየነ ባለከዘራው ከአፋር ግንባር ድል አድርጎ ወደ ሐይቅ ግንባር መምጣቱም ተሰምተዋል። ስሙ ሲጠራ የሚደነግጠው የህወሓት አማጺ ታጣቂ ባለከዘራው ገና ከመድረሱ ከነበረበት አካባቢ ማፈግፈጉም ተገልጿል። ጀግናው ጀኔራል ሻምበል በየነ ባለከዘራው በአፋር ግንባር ከክልሉ ልዩ ኃይል ጋር በመሆን የአማጺው ህወሓት ቡድን በአጠረ ጊዜ ሙሉ በሙሉ መደምሰሱ ይታወቃል። በሐይቅ ተውለደሬ በአየር በምድር እየተቀጠቀጠ ያለው አማጺው ቡድን ሁለት አማራጭ እንዳለውም ተገልጿል። አንደኛው ምርጫው ከተሰቀለበት ተራራ በመውረድ መማረክ ሲሆን፣ ሁለተኛው ምርጫው ደግሞ ባለበት ተራራ መደርመስ መደምሰስ ይሆናል ተብሏል። በሐይቅ ተውለደሬ ከበባ ውስጥ ገብቶ ማምለጫ ያጣው ይህ ኃይል በአጠረ ጊዜ እንደሚደመሰስም ተገልጿል። ይህ በእንዲህ እያለ በአንድ ቀን በሰቆጣ መርሳ፣ ውርጌሳ እንዲሁም ፍላቂት የነበረውን አማጺ ኃይል ሙሉ በሙሉ የደመሰሰው ሰራዊቱ ሌሎችን ከተሞች ለማስለቀቅ ወደፊት እየገሰገሰ እንደሚገኝ ተገልጿል። በአሁኑ ሰዓት ሰቆጣ፣ መርሳ፣ ውርጌሳ እንዲሁም ፍላቂት ከአማጺው ጸድተው ቅዳሜን ህዝቡ በድል ደስታ እያሳለፋት ይገኛል ተብሏል። ጀግናው መከላከያ ሰራዊት ልዩ ኃይልና ፋኖ ድል አድርገው ወደ ሰቆጣ ሲገቡ በነዋሪው ከፍተኛ አቀባበል እንደተደረገላቸውም ተገልጿል። ከሁሉም ግንባሮች ከተገኙት አስደናቂ ድሎች በኋላ ኮሎኔል ጌትነት አዳነ ባስተላለፉት መልእክት የድል ዜና የሚሆነው ከተሞችን ስንቆጣጠር ሳይሆን የአማጺው ከፍተኛ አመራር እነ ጻድቃን በቁጥጥር ስር ሲውሉ ወይንም ሲደመሰሱ ነው ብለዋል። ሰቆጣ ተያዘ፣ ደብረ ዘቢት ተለቀቀ፣ ለእኛ ዜና አይሆንም። ወልዲያ ከህወሓት እጅ ተነጠቀ፣ ቆቦ ነጻ ወጣ፣ ድል ተብሎ የሚዘገብ መሆን የለበትም። መቀሌን ብንይዝም እንኳን ዜና አይደለም ብለዋል። ኮሎኔል ጌትነት አዳነ ጨምረውም ሰራዊታችን በሌሊት የጨፈጨፉና ክህደት ፈጽመው አሁንም ሀገር ለማፍረስ ጦርነት የከፈቱ የአማጺው ህወሓት አመራር የት እንደተደበቁ እንደሚያውቁ ማስታውቀዋል። በቅርቡ ወይ ይደመሰሳሉ ወይ አንገታቸው ተይዘው ለፍርድ ይቀርባሉ ብለዋል። በማይጠምሪ ግንባርም በዛሬ ዕለት ሰራዊቱ ድል ማግኘቱ ተገልጿል። ሰሞኑን በማይጠምሪ ዙሪያ ከፍተኛ ድምሰሳ የደረሰበት አማጺ ኃይል በሽሽት ላይ ቢሆንም አሁንም መከላከያና የአማራ ልዩ ኃይል
እግር በእግር እየተከታተሉ ድባቅ እየመቱት እንደሚገኝ ተነግሯል። ባለፉት ሶስት ቀናት ውጊያዎች በማይጠምሪ ግንባር በሺ የሚቆጠር ታጣቂዎቹ የተማረኩበት እንዲሁም የተደመሰሱበት አማጺ ኃይል ሰራዊቱን ፊት ለፊት የመግጠም አቅም እንደሌለውም ተገልጿል። አማጺው ላይ በተወሰዱት እርምጃዎች በርካታ ከባድ መሳሪያዎች በሰራዊቱ እጅ መግባታቸው ይታወቃል። በዛሬ ዕለትም በቀረው አማጺ ኃይል በተወሰደ እርምጃ ከፍተኛ ኪሳራ ማድረስ መቻሉ ተሰምቷል። በሌላ መረጃ የአፍሪካ ህብረት ትግራይ ውስጥ ረሃብ እንዳይከሰት የእርዳታ አቅርቦት እንዲቀላጠፍ መጠየቁ ተገልጿል። የኢትዮጵያ መንግስት በትግራይ ክልል ረሃብ እንዳይከሰት የሰብአዊ እርዳታ አቅርቦት የተቀላጠፈ እንዲሆን የአፍሪካ ህብረት መጠየቁ ተሰምተዋል። የፈረንሳይ ዜና ወኪል አኤፍቢ አንድ የህብረቱን ከፍተኛ ባለስልጣን ጠቅሶ እንደዘገበው የእርዳታ ሰራተኞች እርዳታ የሚሹ ሰዎችን ለመድረስ በተቸገሩበት ወቅት መንግስት እርዳታን ተደራሽ ለማድረግ የሚያደርገውን ጥረት እንዲያጠናክር ጠይቀዋል። የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ደህንነት ኮሚሽነር የሆኑት ባንኮሌ አዶዬ የኢትዮጵያ መንግስት የሚችለውን እያደረገ መሆኑን ተናግረዋል። ነገር ግን ሰዎች እንዳይራቡ የበለጠ እንዲሰራ እንፈልጋለን ሲሉ አርብ ዕለት መናገራቸው ተዘግበዋል። ጨምረውም ሴቶችና ህጻናት የእነሱ ባልሆነ ግጭት ውስጥ ሰለባ ሆነው መቀጠል የለባቸውም ሲሉ ባለስልጣኑ ገልጸዋል። በኢትዮጵያ የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ በትግራይ ክልል ካለው 90% የሚሆነው ነዋሪ አስቸኳይ የሰብአዊ እርዳታ እንደሚያስፈልገውና 400,000 የሚሆኑት ደግሞ በረሃብ ሁኔታ ውስጥ እንደሚገኙ ገልጸዋል። ሐሙስ ዕለት የማስተባበሪያው ኃላፊ በክልሉ ውስጥ የነበረው የእርዳታ አቅርቦት ከተጠናቀቀ 2 ሳምንት እንደሆነው አስታውቀዋል። በተጨማሪም አስፈላጊ የሆኑ የሰብአዊ እርዳታዎችን ማቅረብ አለመቻሉ፣ የነዳጅና የጥሬ ገንዘብ እጥረት መኖሩ በሰሜን ኢትዮጵያ በተለይም ደግሞ በትግራይ ክልል ውስጥ ከፍተኛ ቀውስ ሊያስከትል ይችላል ሲሉ ስጋታቸውን ገልጸዋል። ከትግራይ ክልል በተጨማሪ በአጎራባቾቹ አማራና የአፋር ክልሎች ውስጥ ደግሞ 1.7 ሚሊዮን ህዝብ ለረሃብ ሊጋለጡ ከጫፍ ደርሰዋል ሲሉ የሰብአዊ እርዳታ አስተባባሪው ተናግረዋል። ኃላፊው በትግራይ ክልል ውስጥ የሰብአዊ እርዳታ ማድረስ የሚቻልበት ሁኔታ ቢኖርም እንዲሁም የደህንነት ሁኔታዎች ቢሻሻልም ክልሉ ይፋ ባልሆነ የሰብአዊ እርዳታ እቀባ ስር ይገኛል ብለዋል። የሰብአዊ እርዳታ አቅርቦት መጓተትን በተመለከተ የጠቅላይ ሚኒስትር ጽህፈት ቤት በሰጠው መግለጫ እርዳታ በተገቢ ሁኔታ እንዳይቀርብ እንቅፋት እየፈጠረ ያለው የህወሓት ቡድን መሆኑን አስታውቀዋል። የተደራሽነት ችግር ጥያቄ መነሳት ያለበትም ከዚህ ቡድን አንጻር መሆን አለበት ብለዋል። በሌላ በኩል የሁርሶ የኮንቲንጀንት ማሰልጠኛ መሰረታዊ ወታደርነት የሰለጠኑ አባላትን ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተመርቀዋል። በሀገር መከላከያ ሚኒስቴር የሰላም ማስከበር ማዕከል የሁርሶ የኮንቲንጀንት ማሰልጠኛ ትምህርት ቤት በመሰረታዊ ወታደርነት ያሰለጠናቸውን ምልምል አባላት በዛሬው ዕለት ማስመረቁ ተገልጿል። ትምህርት ቤቱ ምልምል የሰራዊት አባላትን በመሰረታዊ ወታደርነት ሲያስመርቅ የዛሬው ለሶስተኛ ዙር መሆኑም ተገልጿል። ከሀገሪቱ የተለያዩ አካባቢዎች ተወጣጥተው በመሰልጠን ዛሬ የተመረቁት ምልምል አባላት በስልጠና ቆይታቸው ዘመናዊ ንድፈ ሀሳብ በተግባር የተደገፈ ወታደራዊ የሙያ ትምህርት ተከታትለዋል ተብለዋል። በስነ ስርዓቱ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተገኝተዋል። በ1972 ዓመተ ምህረት በምስራቅ የሀገሪቱ ክፍል የተመሰረተው የሁርሶ ወታደራዊ ማሰልጠኛ ትምህርት ቤት ለሀገር ሉዓላዊነት መረጋገጥ እና ለዓለም ሰላም መከበር አስተዋጽኦ ያበረከቱና በማበርከት ላይ የሚገኙ የሰራዊት አባላትን ያፈራ አንጋፋ ተቋም እንደሆነ ይታወቃል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።